ወቅታዊ ከጦርነቱ ባህሪ ጋር የተያዙ ሁኔታዎች በተመለከተ ያው እንደምታስታውሱት የመከላከያ ኃይላችን በዘመቻ ለብረ ብሔራዊ አንድነት በአማራና አፋር አካባቢዎች በአሸባሪው ኃይል የተወረሩ አካባቢዎችን ነጻ በማውጣት የመጀመሪያው ምዕራፍ አሳክቶና ተልእኮውን አጠናቆ የያዛቸውን አካባቢዎች ይዞና አጽንቶ እንዲቆይ በመንግስት ከታዘዘ ጊዜ ጀምሮ ምንም አይነት እንቅስቃሴ አላደረገም፣ ባለበት ቆሟል። መንግስት እንዲህ አይነቱን እርምጃ ሊወስድ ቻለው ወይም የመከላከያ ኃይሉ ወደ ትግራይ እንዳይገባ የወሰነው የትግራይ ህዝብ በመጀመሪያው ዙር የህግ ማስከበር ዘመቻ ወቅት ያባከነውን የማስተዋል ጊዜ ዳግም እንዲያጤነውና ራሱን ከአሸባሪ ኃይል ነጥሎ ለጥቅሞቹና መብቶቹ መከበር እንዲቆም ተጨማሪ ድል ለመስጠት የታሰበ ነው። በአሁኑ ወቅት የትግራይ ህዝብ በርካታ የማህበራዊ ኢኮኖሚያዊ ችግሮች እንዳሉበት መንግስት መገንዘብ ብቻ ሳይሆን የህዝባችን አንዱ አካል በመሆኑ እነዚህ ችግሮች እንዲፈቱለት የበኩሉን ድርሻ ለመወጣት ዝግጁነት ያለው መሆኑን ማረጋገጥ እወዳለሁ። እነዚህ ጥቅሞች እና መብቶቹ እንዲከበሩ ከተፈለገ ደግሞ በጦርነት ብቻ የመኖር ፍላጎትና ጥማት ያለውን የአሸባሪ የጥፋት ኃይል ዳግም የትግራይን ህጻናት በጦርነት እንዳይማግድ የሽብር ቡድኑ የጦርነት የግጭት አባዜን ህዝቡ ማስቆም ይኖርበታል። ለጥቂት የሽብር ቡድኑ አባላትና ፍላጎት እንደዚሁም የስልጣን ጥማት ሲባል ምንም አይነት ጥቅም ያላስገኘለትን ይልቁንም ደግሞ ልጆቹ የተማገዱበትንና ህይወቱ እንዲመሰቃቀል ያደረገውን ድርጊት ማውገዝ ብቻ ሳይሆን በጥብቅ መቃወም መታገል መጀመር ይኖርበታል። በትግራይ ክልል በሌሎች የአገሪቱ አካባቢዎች እና በውጭ ያለው የትግራይ ማህበረሰብም የትግራይ ክልልና ህዝብ ወደ ቀደመው ሰላማዊ ህይወቱ እንዲመለስ ማህበራዊ ኢኮኖሚያዊ ችግሮቹ እንዲፈቱና ዘላቂ ጥቅሞቹ እንዲረጋገጡ የበኩላቸውን ድርሻ መወጣት ይኖርባቸዋል። በተለይም የማህበረሰቡ አባል የሆኑ ምሁራን የመማር ፋይዳው የህብረተሰብ መሰረታዊ ችግሮች መፍታት ነውና የትግራይ ህዝብ አሸባሪው ኃይል እየደረሰበት ካለው ችግር እንዲላቀቅ ህብረተሰባዊ ግዴታችሁን መወጣት ይኖርባቸዋል። ለጥቂት የአሸባሪ ቡድኑ አባላት ጥቅምና የስልጣን ጥማት ሲባል ለሁለተኛ ጊዜ የተሰጠውን ዳግም የማስተዋል እድልን እንዳያመክን ከትግራይ ክልል ውጭ ያሉ የትግራይ ተወላጆችን ጨምሮ ያገባኛል የሚሉ አካላት ሁሉ የበኩላቸውን አበርክቶ ማድረግ ይገባቸዋል በሚል መንግስት ማሳሰቢያ ይሰጣል። አሸባሪ ህወሓት ቡድን በተለያዩ ሶሻል ሚዲያዎች የሚዘዋወሩ ነገሮች አሉ። ኃይል እያሰባሰበ ነው፣ የተለያዩ ትንኮሳዎች ለመፈጸም ዝግጅት እያደረገ ነው፣ የተለያዩ አካባቢዎች ላይ ትንኮሳ ይፈጥራል፣ ወዘተ ወዘተ የሚሉ ጉዳዮች ሲዘዋወሩ እናያለን። እዚህ ላይ መገንዘብ የሚገባው ነገር ምንድን ነው? ይሄ አሸባሪ ቡድን በባህሪው መኖር የሚችለው በጦርነትና በጦርነት ብቻ ነው። ጦርነት ከሌለ የትግራይ ህዝብ የተለያዩ ጥያቄዎች ማንሳቱ አይቀርም። መብራት አምጣ ማለቱ አይቀርም። ትምህርት ቤት እንዲመጣ መጠየቁ አይቀርም። ልጆቻችን የት ደረሱ ብሎ መጠየቁ አይቀርም። በተለያዩ ቦታ መሰረተ ልማቶች እንዲሟሉ መጠየቁ አይቀርም። ስለዚህ ያለው አማራጭና ብቸኛው አማራጭ የትግራይ ህብረተሰብን ወይም ማህበረሰብን አደናግሮ ለመኖር ወይንም ደግሞ አምታቶ ለመቀጠል ያለው ብቸኛ አማራጭ በጦርነት የመቀጠል ሁኔታ ነው። ስለዚህ መንግስት ወደ ትግራይ ክልል አልገባም ሲል እነዚህ ነገሮች እንደማይኖሩ ወይም ደግሞ አይኖሩም ብሎ በመገመት አይደለም። እነዚህ ነገሮች ሊኖሩ ይችላሉ። እነዚህ ነገሮች በተለያየ መልክ የአሸባሪ ኃይል ዳግም ወረራ ሊፈጽም ይችላል፣ ዳግም የተለያዩ ትንኮሳዎች ሊፈጽም ይችላል። ነገር ግን ደግሞ አሁን ባለበት ሁኔታ አከርካሪው የተመታ ከመሆኑ ጋር ተያይዞ በሌላ መልኩ ደግሞ የመከላከያ ሰራዊታችን ትግራይ አይገባም ሲባል የሀገር ደህንነት በተለይም የግዛት አንድነት፣ ህብረ ብሔራዊ አንድነት አደጋ ላይ ወድቋል በተባለበት በማንኛውም ሰዓት በማንኛውም ጊዜ በየትኛውም ቦታ ሄዶ የጥፋት ኃይሉን መምታት የሚችልበት አቅም ላይ ስለሆነ ያን ያህል የሚያሰጋ ሁኔታ የለም። ከዚህ አንጻር የመጀመሪያ እድሉ የተሰጠው ለትግራይ ህዝብ ነው፣ ለትግራይ ማህበረሰብ ነው። አሁንም የትግራይ ህዝብ ይሄ ኃይል ኑሮውን እያጎሳቆለበት ያለው ማህበራዊ ኢኮኖሚያዊ አቅሙን ነው እያዳከመበት ያለው
መሰረተ ልማቶቹን ነው ያወደምበት ያለው። በሌሎች ኢትዮጵያውያን እና አካባቢዎች ላይ ከመያደርሰው በደል ባልተናነሰ መልኩ በትግራይም ይሄንኑ በደል እየቀጠለ ነው። ስለዚህ የመጀመሪያው መታገል ያለበት የመጀመሪያው ታጋይ መሆን ያለበት ራሱ የትግራይ ህዝብ ነው። የትግራይ ህዝብ ራሱን ነፃ ማውጣት ይኖርበታል። የትግራይ ህዝብ ራሱን ነፃ ለማውጣት በሚያደርገው እንቅስቃሴ መንግስት ከጎኑ ይሰለፋል። ከዛ ባለፉም በተከታታይ ጊዜ በሰጠናቸው ምክንያቶች አሁን ባለን ነባራዊ ሁኔታ የኢትዮጵያ መከላከያ ሰራዊት በምንም መልኩ ወደ ትግራይ አይገባም። የኢትዮጵያ የምትፈልገው ዘላቂ ብልጽግና ነው። ኢትዮጵያ ህዝብ የሚፈልገው ኑሮ መሻሻልን ነው። ኢትዮጵያ ህዝብ የሚፈልገው ሰላምን ነው። ስለዚህ ይሄ ኃይል ወደዚህ ሁኔታ እንዲመጣ ከተፈለገ ህዝቡ የማስተዋል ጊዜ ማግኘት አለበት። ህዝቡ ሁኔታዎችን ማጤን መቻል አለበት። ህዝቡ ለዚህ ራሱን ማዘጋጀት አለበት። ህዝቡ በዚህ መንገድ ራሱን ባላዘጋጀበት ሁኔታ ወደዛ የሚገባበት ምክንያት ሊኖር አይችልም፣ መኖርም የለበትም። ከዚህ አኳያ የተለያዩ መፍጨርጨሮች ሊያደርጉ ይችላል፣ የተለያዩ ትንኮሳዎች ሊያደርግ ይችላል። በዚህ ምክንያት ለሚመጣው ነገር የመከላከያ ኃይላችን በተጠንቀቅ ላይ ስለሚገኝ የሚያሳስብ ነገር የለም። ለምንድን ነው ጊዜ የሚሰጠው የሚለው ለህብረተሰቡ ሲባል ነው። ህብረተሰቡ ጊዜ ማግኘት መቻል አለበት። የምንታገለው ህብረተሰባዊ ለውጥ ለማምጣት ነው። ህብረተሰባዊ ለውጥ ለማምጣት ደግሞ የህብረተሰብ ለውጡ ያስፈልገኛል የሚል አካል መኖር አለበት በትግራይ ውስጥ። ይህ በሌለበት ሁኔታ የማንኛው ልጅ እየሞተ የማንኛው ይድናል? ስለዚህ ከዚህ አኳያ ወደዛ አካባቢ መሄድም አያስፈልግም። መሩ ሁለት ነው። ኢትዮጵያን ማልማት ነው። የመጀመሪያው ነገር ኢትዮጵያን ማልማት ነው። ኢትዮጵያን ወደ ዘላቂ ብልጽግና መውሰድ ነው። ለዚህ ደግሞ በበጋ በትኩረት መስኮች ተብሎ የተቀመጡ የበጋ የስንዴ እና ሌሎች የመስኖ ልማት እንቅስቃሴዎች ላይ ትኩረት ማድረግ፣ የበጋ የተፋሰስ ልማቶች ላይ ትኩረት በማድረግ ከዛም አልፎ የስራ እድል ፈጠራ፣ የሌሎች የአምራች ኢንዱስትሪዎችን በተሟላ መልኩ በጦርነት የተጎዳውን ኢኮኖሚያችን እንዲያገግም ለማድረግ ርብርብ ማድረግ ነው። ስለዚህ የመጀመሪያው ስራ የመንግስት ስራ ኢትዮጵያን የማልማት ስራ ነው። ቀጥሎ የወደመብንን ንብረት የወደመብንን ሀብት የማልማት ጉዳይ ነው። ከዛ ባለፈ በሶስተኛ ደረጃ ሊወሰድ የሚችለው ማንኛውም የትኛውም አይነት ፈተና የትኛውም አይነት ወረራ ከየትኛውም ወገን ከየትኛውም አካባቢ ከየትኛውም ቦታ ቢመጣ ይሄን ለመቀልበስ የሚያስችል ዝግጅት የማድረግ ነው። ስለዚህ ከዚህ አኳያ የምንከተለው መርህ ኢትዮጵያን አልማ፣ ኢትዮጵያን ገንባ፣ ለማንኛውም ፈተና ተዘጋጅ ነው። ስለዚህ ከዚህ አንጻር ማየት አለባቸው እነዚህን ጉዳዮች። ሌሎች ነጻ ያልወጡ አካባቢዎች የሚባለው የተወሰኑ በዋግ አካባቢ አንዳንድ ፖኬት አካባቢዎች አሉ። ከዛ ባለፈ አሁን ባለንበት ሁኔታ ቀደም ባሉት አካባቢዎች በአማራ ክልል ይተዳደሩ በአፋር ክልል ይተዳደሩ የነበሩ አካባቢዎች በሙሉ በኢትዮጵያ የመከላከያ ኃይል ስር ነው። ከዛም አልፎ በምዕራቡ በኩል በርካታ አካባቢዎች በኢትዮጵያ የመከላከያ ኃይል ሰራዊት ስር ነው። ነጻ ያልወጣ አካባቢ በምዕራቡ አካባቢ የለም። በተወሰነ የአበርገሌ አካባቢዎች ላይ ይሄ አለ። ይህን ቀጣይ ወታደራዊ ኃይሉ በሚወስነው አቅጣጫ መሰረት የሚፈጸም ይሆናል።